ሰላም እንዴት ናችሁ ውድ የሪቴክ ኢትዮጵያ ዩቲዩብ ቻናል ቤተሰቦች ሁላችሁንም ሰላም ብያለሁ እኔ በጣም ደህና ነኝ ዛሬ ደግሞ አሪፍ በሆነ ቪዲዮ ተመልሻለሁ ጓደኞቼ የዛሬው ትምህርት ለአብዛኞቻችሁ ይጠቅማል ብዬ ስላሰብኩ ነው ይዤላችሁ የመጣሁት እስከመጨረሻው ድረስ ተከታተሉኝ ቪዲዮ ከተመቻችሁ ላይክ ማድረግ እንዳትረሱ እና ጓደኞቼ የዛሬው ቪዲዮ ከላይ ከርሱ ላይ ለመግለጽ እንደሞከርኩት አንድ ዋይፋይ ለምሳሌ አንድ ላይ ስንጠቀም ቤት ውስጥ አሁን ሊሆን ይችላል በጋራ አንድ ዋይፋይ ላይ ኮኔክት አድርገን ስንጠቀም ዋይፋይው ስፒዱ በጣም ስሎ ሊሆንብን ይችላል ስለዚህ እንዴት አድርገን አንድን ዋይፋይ እስከ 4 ድረስ 4 ዩዘሮች ፈጥረን ማለት ነው እንዴት እንደዛ አብዝተን መጠቀም እንደምንችል ነው ዛሬ የማሳያችሁ ማለት ነው ጓደኞቼ ቪዲዮውን እስከመጨረሻው ድረስ ተከታተሉት ትወዱታላችሁ ብዬ አስባለሁ ከዛ በፊት ግን ለዚህ ዩቲዩብ ቻናል አዲስ ሆናችሁ ካላችሁ ማለትም ዛሬ ገና ይሄን ቪዲዮ የምታዩ ካላችሁ ሰብስክራይብ በማድረግ ከጎን የምትመጣውን የደወል ምልክት አንድ ጊዜ በመጫን የዚህ ዩቲዩብ ቻናል ቤተሰብ መሆን ትችላላችሁ ማለት ነው ጓደኞቼ በቀጥታ ወደ ቪዲዮ ከማለፋችን በፊት በድጋሚ ሰብስክራይብ አድርጉ ላይክ ሼር ኮሜንትም መጻፍ እንዳትረሱ እና ምንም አይነት አፕሊኬሽን አያስፈልገንም ክሮም ውስጥ ገብተን ነው ይሄን ሴቲንግ የምናስተካክለው ማለት ነው አሁን በቀጥታ ክሮም እንከፍተዋለሁ ማለት ነው ኦኬ ስትከፍቱት በእንደዚህ አይነት መልኩ ሰርች ኢንጂኑ ጋር ሄዱና IP address 192.168.1.1.0 ወይም .1 ነው የተለያየም ሊሆን ይችላል ኦኬ ስንጽፋችሁ ዩዘር ኔም እና ፓስወርድ አስገቡ ይላል አድሚን ነው ባይ ዲፎልት ከቀየራችሁ የቀየራችሁትን ታስገቡና ሎጊን ትሉታላችሁ ማለት ነው ኦኬ እሺ እዚህ ጋር ሎጊን አድርጎልናል ሎጊን ካደረገ በኋላ ምንድነው የምናደርገው ኔትወርክ ውስጥ እንገባለን ኔትወርክ ውስጥ ከገባን በኋላ WLAN እንነካለን ከዛ SSID ሴቲንግ የምትላለች ከቤዚክ ከሚለው ስር ማለት ነው SSID ሴቲንግ የምትለውን አንድ ጊዜ እንጫናለን እሱን ከተጫናችሁት በኋላ አሁን እዚህ ጋር ከላይ መጀመሪያው ላይ choose SSID የሚለውን ተናኩታላችሁ ማለት ነው እሱ ውስጥ ነው አድ የምታደርጉት አንዴ ስንነካ ይሄው እስከ 4 ያመጣልናል አሁን ሁለተኛ ዩዘር መፍጠር ስለፈለኩ SSID 2 አረግና ሶስተኛ ላይ enable SSID የምትላለች እሷን ነክቼ አሁን SSID ኔሙን እቀይረዋለሁ እኔ ወደ ፈለኩት ማለት ነው አሁን ለምሳሌ ወደዚህ ሪክሶ ብዬ ዝም ብዬ አንድ ሌላ ዩዘር ክሬት አደርጋለሁ ማለት ነው ሰብሚት ነው የምንለው እዚህ ጋር ሰብሚት ካላችሁት በኋላ ይጠፋል ዋይፋያችሁ ኮኔክት አደረጋችሁት ማለት ነው ይጠፋል ድጋሚ ኮኔክት እናደርጋለን ራሱን ማድረግ ይችላል ተጠብቅ ትችላላችሁ እዚህ ጋር ኮኔክት እስኪመጣለን እንጠብቀዋለን ትንሽ ኦኬ እሺ መጥቶልናል ኮኔክትድ ይለናል ማለት ነው ኮኔክት እያደረገ ነው እሺ አሁን ከዚህ ውስጥ እንወጣና ድጋሚ ደግሞ ሌላ ዩዘር እንፈጥራለን ሶስተኛ ማለት ነው እዛው ሴቲንግ ውስጥ እንገባና እዛው ላይ choose SSID የሚለውን ነክተን SSID 3 የሚለውን እንነካለን ማለት ነው ያው እንደምታዩት SSID 3 እንልና ከዛ ይሄው እዚህ ጋር enable SSID የምትለውን ቼክ ቦክሷን ቼክ እናደርግለትና SSID ኔሙን ከፈለጋችሁ ቀይሩት ከፈለጋችሁ እንደዚህ መሆን ይችላል ማለት ነው እንደፈለጋችሁ ማድረግ ትችላላችሁ በራሳችሁ ስም ማድረግ ትችላላችሁ ጨርሱ ሰብሚት ትሉታላችሁ ኦኬ እንግዲህ እዚህ ጋር ይጠፋል እንደቀደሙ ከዛ ቼክ እናደርጋለን ኮኔክት ያደርግልናል ጠፍቶ ነው የሚበራው ኮኔክት ያደርጋል ራሱ ማለት ነው እኛ ስልክ ላይ ብቻ ነው ይሄ ነገር የሚሆነው ሌላ ተጠቃሚ ካለ ሌላ ሰው ላይ ምንም ነገር አይፈጥርም ማለት ነው እንደምታዩት ሁለቱን ክሬት አድርጎልኛል አንድ የመጨረሻውን አሳያችሁና እንዴት ክሬት እንደምናደርግ እንዴት ፓስወርዱን መቀየር እንደምንችል ደግሞ አሳያችኋለሁ ክሬት ያደረግናቸው ነው ሁሉንም ማለት ነው እና ሃይድ ማድረግ እንችላለን ማለት ነው ከላይ choose SSID ነክተን SSID 4 የምትለውን እንነካታለን
ከዛም በኋላ ይሄንንም ኢኔብል SSID የሚለውን ቼክ እናደርግለታለን ማለት ነው ሶስተኛ ላይ ያለውን choose SSID hide SSID ብሎ enable SSID የምትላለች ሶስተኛ ላይ እሷን ነክተን ስሙን መቀየራውን አልፈልግም ሰሚት እለዋለሁ ከላይ your data have been stored ይላል ሴቭ ሆኗል ማለት ነው እና አሁን ዋይፋይ ሴቲንግ ውስጥ ገብቼ አሳያችኋለሁ ስንት ዋይፋይ እንደሚመጣ ማለት ነው ጓደኞች በእንደዚህ አይነት መልኩ ዋይፋያችሁን መከፋፈል ትችላላችሁ ምንም አይጨናነቅባችሁም ማለት ነው አያችሁታ አማኑኤል የሚለው የመጀመሪያው ዋይፋይ ማይ ዋይፋይ ሁለተኛው ኤክሶ ሶስተኛው SSID 4 የሚለው አንዱን ዋይፋይ 4 ታደርጉታላችሁ ማለት ነው በእንደዚህ አይነት መልኩ ዩዘሩን ማብዛት ትችላላችሁ ማለት ነው ምንም አይጨናነቅባችሁም አሁን ቤት ውስጥ ለምሳሌ 4 ሰው የሚጠቀም ከሆነ በዋነኝነት 4 ፈጥራችሁ የተለያዩ ላይ ኮኔክት አድርጋችሁ መጠቀም ትችላላችሁ ማለት ነው አሁን ደግሞ እንዴት ፓስወርዳቸውን መቀየር እንደምንችል አሳያችኋለሁ እያንዳንዳቸው ማለት ነው አንድ አይነት ነው ሜትዱ ያንዱን አሳያችኋለሁ እናንተ ሁሉንም መሞከር ትችላላችሁ ማለት ነው ስለዚህ ጋር ሴኩሪቲ የምትላለች እሷን እንነካታለን ሴኩሪቲ የምትለውን ከነካችሁ በኋላ ከላይ choose SSID የሚል አለ እሱን ነክታችሁ ነው SSIDዎቹን እየቀያየራችሁ ፓስወርዳቸውን መቀየር የምትችሉት ማለት ነው ያው እዚህ ጋር ለምሳሌ SSID 2 ላይ አድርገውና ፓስወርድ ፓስ ፍሬዝ የሚለውን ከታች ሾው ፓስወርድ ስለሆነ ይሄ የዛኛው አይነት ፓስወርድ ነው ያለው ይሄኛውን መቀየር ትችላላችሁ ይሄን ቀይራችሁ ሰሚት ማድረግ ትችላላችሁ ማለት ነው ሃይድ ማድረግ ስትፈልጉም ከታች ቅድም ያሳያችሁ ጋር ሃይድ SSID ኢኔብል SSID ከሚለው ላይ ያለችውን ቲክ አድርጋችሁ ሰሚት ማድረግ ነው ጓደኞቼ የዛሬው ቪዲዮ ይሄንን ይመስል ነበር በቀጣይ ጊዜ ባሪ ቪዲዮ እስከምንገናኝ ይመቻችሁ